የመቀሌዋ የግቢያችን የጦርነቱ ቃል አቀባይ ክፍል 8። ቤቢዬ ልንሞት ነው፣ በደንብ ልቀፍህ። ብሩህ አለምነህ እንደ ጻፈው። በክፍል 7 ጽሑፌ የባጫ ደበሌ መማረክ በመቀሌ ከተማ እንደተወራና ወሬውም የከተማውን ሕይወት እንዳለመለመው ነግሬያችሁ ነበር ያቆምኩት። መቀሌ በእንደዚህ አይነት የደስታ ስካር ላይ እያለች ትንሽ ቆይቶ ከየትኛው ወገን እንደሆነ ያላወቅነው መድፍ መተኮስ ጀመረ። አይዟችሁ ይደስደስ ነው በማለት እማማ ጻድቃን አጽናኑ። የተኩሱን መጠንከር ስንሰማ ግን ነገሩ የደስደስ ሳይሆን የጦርነት መሆኑ ገባል። መድፉ ጭራሽ በላያችን ላይ እያለፈ ሲወድቅ ይሰማን ጀመር። በከተማዋ ፍርሃት ዳግም ነገሰ። አሁን እንኳን አንተርፍም ብዬ ለራሴ ደመደምኩ። ለብሔራዊ በዓላት ጊዜ የሚተኮሰውን መድፍ ካልሆነ በስተቀር በሕይወቴ እንደዚህ አይነት የመድፍ ድምፅ ሰምቼ አላውቅም። ድምፁ እጅግ አስፈራኝ፣ ውስጤ ታወከ። ምግብ እርቦኝ እንኳ ለመብላት ተሳነኝ። ተኝቼ እንቅልፍ አይወስደኝም። በውስጤ ያለው ፍርሃት ሰውነቴን እንኳ ተሸክሜ መቀመጥ አቃተኝ። እናም ልጄን እቅፍ አድርጌው ተኛሁና ቤቢዬ ልንሞት ነው፣ በደንብ ልቀፍህ አልኩት። ልጄ ገና የ2 ዓመት ከ4 ወር ልጅ ስለሆነ ሞት ምን እንደሆነ አያውቅም። ብቻ የመድፍ ድምፅ ሲሰማ ጉያዬ ውስጥ ይገባል። ስንተኛው መድፍ እላያችን ላይ እንደሚወድቅ ነው ያላወቅኩት እንጂ እንደምንሞት ግን ደምድሜያለሁ። ከሞቴ ጋር ለህትመት ያዘጋጀኋቸው መጽሐፍትም ለትውልዱ ሳይደርሱ መና እንደሚቀሩ ሳስብ ሐዘኔ በረታ። ለመሆኑ እንዴት በእንደዚህ አይነት አስፈሪ ሁኔታና ቦታ ላይ ልገኝ ይቻልኩ በማለት ነገሮችን ወደኋላ ማውጠንጠን ጀመርኩ። ከከተማ ሸሽቼ አለመውጣቴን እንደ ትልቅ ስህተት ቆጠርኩት። አንድ ቀን ወደ አዲስ አበባ እመለሳለሁ እያልኩ ለመወሰን ሳመነታ ይኸው ጦርነት መሀል ተገኘሁ። ዛሬ ሳንሞት ካደርን ነገ በጠዋት ወደ ገጠር ለመሸሽ ከቤቢ እናት ጋር እያወራሁ ሳለ ዋልታ ቴሌቪዥን በማታው የ1 ሰዓቱ ዜና ላይ ሰበር ዜና፣ መከላከያ ሰራዊታችን መቀሌ መግባቱን ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ገለጹ ሲል ሰማሁ። ጆሮዬን ማመን አቃተኝ። ሰበሩ ዜና ተደገመ። ወደ ትግራይ ቴሌቪዥን ስቀይረው በዳንሻ በኩል ሰራዊታችን የጠላትን ኃይል እየደመሰሰው ይገኛል ይላል። እናንተ አሁንም አታምኑም ብዬ እያቀያየርኩ ሰበር ዜናዬን ማጣጣም ጀመርኩ። የመከላከያ ኃይል ጠቅላይ ኢታማጆር ሹም ብርሃኑ ጁላ ከምሽቱ 1 ሰዓት ላይ ለጋዜጠኞች በሰጡት መግለጫ መቀሌን ሙሉ በሙሉ ተቆጣጥረናል፣ የጦርነቱ 3ኛውና የመጨረሻው ምዕራፍ በድል ተጠናቋል፣ ጦርነቱ ቆሟል፣ ከዚህ በኋላ የሚቀረው የለቀማ ስራ ብቻ ነው፣ መላው የኢትዮጵያ ህዝብ እንኳን ደስ አላችሁ፣ መላው የትግራይ ህዝብም እንኳን ነፃ ወጣችሁ አሉ። ፍርሃቴ ከውስጤ ለቆኝ ሲሄድ ተሰማኝ። ከሞት ተነሳሁ። ከ30 ደቂቃ በፊት በመድፍ ድምፅ ሲታረስ የነበረው የመቀሌ ሰማይ በአንድ ጊዜ ጸጥ አለ። ህዝቡ የግቢውንና የመኖሪያ ቤቱን በር ቆልፎ በፍርሃት ቤት ውስጥ እንደተቀመጠ ነው። ሌሊት 6 ሰዓት በመቀሌ ሰማይ ላይ የትንሽ አውሮፕላን ድምፅ ተሰማ። እውነትም ተቆጣጥረውታል አልኩኝ። በንጋታው ጠዋት ህዳር 20 ቀን 2013 በ11 ሰዓት ጎረቤታችን የሆኑት ተሾመና ገሬ ሚስቱንና ልጁን ይዞ በተለያየ አቅጣጫ ከተማውን ለቀው ወደ ገጠር መሄዳቸውን ሰማል። ወደ ስራ ባልደረቦቼ ስደውል ደግሞ ተስፊሽና ጓደኞቹ ሌሊት በእግራቸው ወደ ተንቤን አቢ አዲ መሄዳቸውን ሰማሁ። ወደ ገጠር የሄዱበት ምክንያት ደግሞ መከላከያ መቀሌ ከገባ ህዝቡን ይገላል የሚለውን የህወሓት ፕሮፓጋንዳ ስላመኑ ነበር። የተማረውም ሆነ ያልተማረው ሰው ሁሉ ይህንን የህወሓት ፕሮፓጋንዳ አምኖ ተቀብሏል። በዚህም የተነሳ የመከላከያ ሰራዊት ወደ መቀሌ መግባት ህዝቡ ውስጥ ትልቅ ፍርሃት ፈጠረ። ለአብዛኞቹ የህወሓት አባላት ብቻ ሳይሆን ለደጋፊዎቹ ጭምር ህወሓት የእውቀት የእውነትና የመረጃ ምንጫቸው ነው። ዶክተር ደብረጽዮን ደግሞ ከመድኃኒዓለም ቀጥለው የሚያዩት ሰው ነው። በዚህም የተነሳ ህወሓት የሚለው ነገር ያለምንም ጥርጣሬና ማጣራት እውነት ነው ብለው ይወስዱታል። ይህም ነገር አንዳንድ የህወሓት አባላት ድርጅታቸውን ወደ ማምለክ ደረጃ እንዲደርሱ አድርጓቸዋል። ህወሓት በዓለም ታሪክ ውስጥ ከታዩ የፖለቲካ ፓርቲዎች ሁሉ በጣም ምርጥ የሆነ የፖለቲካ ድርጅት ነው እያሉ የሚመጻደቁ ሰዎችም አጋጥሞኛል። ብዙ ጊዜ የመሀል ሀገር ሰው የትግራይ ህዝብ በህወሓት ታፍኗል፣
ተበድሯል ተጨቆኗል ሲሉ እሰማለሁ። እነት ነው በትግራይ የኢኮኖሚና የፖለቲካ አየር ውስጥ ንጻነትና አማራጭ የሚባሉ ነገሮች የሉም። ሁሉም ነገር በውሃት ቁጥጥ ውስጥ ናቸው። ሆኖም ግን አብዛኛው የትግራይ ህዝብ በውሃት ታፍኛለሁ ተበድያለሁ አማራጭ አጥቻለሁ ንጻነቴንም ተገፍፊያለሁ በማለት አማረረም። ከዚያ ይልቅ አብዛኛው የትግራይ ህዝብ ህዋትን እንደውነተኛ ሀቀኛ ሰባዊነት የሚስማው የማዳላ ትግራይን በመርሳት ለኢትዮጵያ ህዝብ እድገት መስዋዕትነት የከፈለ ሁልጊዜ አሸናፊ መቼም ቢሆን ምትክ የማይገኝለትና ዘላለማዊ መሪ ድርጅታቸው አድርጎ ነው የሚያዩ። ባጭሩ የፖለቲካ ቅዱስነትን ይሰጡታል። በዚህም የተነሳ አብዛኛው ህዝብ ከድርጅቱ ጋር ያለው የስነ ልቦና ትስስር በጣም ጠንካራ ነው። እንግዲህ በልባቸው ውስጥ ይህን ያህል የፍጹምነት ቦታ የያዘው ድርጅት ነው ህዳር 19 ቀን 2013 በይፋ መሸነፉ የታወጀው። እናም በቅዱሱ ህወሓት መሸነፍ እነዚህ ደጋፊዎች እንዴት በስሜትና በስነ ልቦና እንደሚሰበሩ አስቡት። ከህዳር 20 ቀን 2013 ጀምሮ በመቀሌ የሆነው ይሄ ነው። ሀዘን፣ ቁጭት፣ ብስጭት፣ ስብራት። ብዙዎቹ ህወሓት ተሸነፈ የሚለውን ነገር እስካሁን ድረስ አምኖ ለመቀበል ተቸግረዋል። ከዚህ ይልቅ ህወሓት ተመልሶ ይመጣል የሚለውን የዳግም ትንሣኤ ተስፋ መጠበቅን መርጠዋል። በተቃራኒው ህዳር 20 ቀን 2013 በህወሓት መሸነፍ አብዛኛው የአገሪቱ አካባቢዎች ደስታ በደስታ ሆኑ። የመንግስት ባለስልጣናትና የሁሉም ክልል መሪዎች የእንኳን ደስ አለን አላችሁ መልእክት አስተላለፉ። በአማራ ክልል ብዙ ከተሞች ላይ የደስታ ሰልፎች ተደረጉ። የአማራ ማንነት ጥያቄ የሚነሳባቸው የአላማጣና የወልቃይት ነዋሪዎች ደስታ ግን ከሁሉም የላቀ ሆኖ ታይቷል። ጦርነቱ አለቀ ብለን የሰላም አየር መተንፈስ ስንጀምር ህዳር 22 ቀን 2013 ሌላ የጦርነት አደጋ እያንዣበበብን እንደሆነ አወቅን። ይኸውም ከህዳር 22 እስከ 24 ቀን 2013 በመቀሌ ዙሪያ ለተከታታይ 3 ቀናት ቀኑ ሙሉ የመድፍ ተኩስ መሰማቱ ነው። ተኩሱ ከጠዋት ጀምሮ እስከ ማታ ድረስ በየ15 ሰከንዱ ይደረግ ነበር። በጨረቃ ብርሃን እየታገዙ እስከ ሌሊቱ 8 ሰዓት ድረስ መድፍና ከባድ መሳሪያዎች ሲተኮሱ ያደረበት ቀንም ነበር። ይሄ የማይቋረጥ የተኩስ ድምፅ ለአብዛኛው የመቀሌ ህዝብ አስፈሪ ቢሆንም ለቃል አቀባያችን ግን መልካም ዜና ሆነላት። ቃል አቀባያችን የመከላከያ መቀሌ መግባት ትንግርት ሆኖባታል። መከላከያ መቀሌ የገባው ተዋግቶ ሳይሆን በሄሊኮፕተር ነው። ህወሓት ደግሞ ይህን ያደረገችው መከላከያ መቀሌ እንዲገባ መንገዱን ክፍት ያደረገችለት ወደ መቀሌ የሚያስገቡትን ሁሉንም ድልድዮች በመስበር መቀሌ ያለውን መከላከያ ከኋላ በመቁረጥ ልትፈጀው ስላሰበች ነው። ይሄ አሁን የምትሰሙት የመድፍ ድምፅ ህወሓት መከላከያን እየጠራረገች ወደ መቀሌ ስትመጣ ነው አለችን። ቃል አቀባያችን ከፍርሃት ውስጥ ዜናን መስራት ትችላለች። ገና ምንነታቸው ያልታወቁ ኩነቶችን ለእሷ የድል ዜና አስረጃ አድርጋ ማቅረብ ትችልበታለች። ምንም እንኳን ቃል አቀባያችን ራሷ በምትፈጥረው የድል ዜና ራሷን ብታጽናናም ሰሞኑን እየሰማን ባለነው የመድፍ ድምፅ ግን አብዛኛው የመቀሌ ህዝብ ከባድ ፍርሃት ላይ ወድቋል። ፍርሃቱንም ከግቢ ውጭ ተሰባስቦ በመቀመጥ አሳይቷል። ከጸጥታ ስጋት ጋር በተገናኘ የመቀሌ ህዝብ አንድ ልማድ አለው። ይኸውም የጸጥታ ስጋት ከርቀት እየመጣ እንደሆነ ሲሰማ ሰው ሁሉ ከግቢ በመውጣት ተሰባስቦ በየድሜውና በየጽፋው እየተከፋፈለ ይቀመጣል። ስጋቱ ቅርብ ሲሆን ደግሞ ሁሉም ሰው በሩን ቆልፎ በየቤቱ ይቀመጣል። ህዳር 21 ቀን 2013 ጠቅላይ ሚኒስትር አብይ ከህወሓት ጋር ስለተደረገው ጦርነት ለፓርላማው ገለጻ አደረጉ። በንግግራቸውም ጦርነቱ ላይ ሰው አልባ አውሮፕላን ወይም ድሮን ለቅኝት መጠቀማቸውን፣ በዚህ ቴክኖሎጂ በመታገዝም የህወሓት አመራሮች በሀገረ ሰላምና በአብይ አዲ መካከል መደበቃቸውንና ትናንት ምሽት ሲንቀሳቀሱ በእነዚህ ከተሞች የነበረውን ትርምስ እንዳዩት፣ ነገር ግን ለሰላማዊ ሰዎች ተብሎ ተኩስ እንዳልተከፈተ ተናገሩ። ሆኖም ግን ይህ ሁኔታ እንደማይቀጥልና ህዝብ ከማለቁ በፊት እጃቸውን በሰላም እንዲሰጡ ጠየቁ። ህዳር 21 ቀን 2013 በመላው መቀሌ ከተማ መብራት ጠፋ። ለሚቀጥሉት 2 ሳምንታትም ያለ መብራት በጨለማ ውስጥ አሳለፍን። ጦርነቱ ከተጀመረበት ቀን ከጥቅምት 25 ቀን 2013 ጀምሮ በመላው ትግራይ የኢንተርኔትና የባንክ አገልግሎት እንደተቋረጠ ነው። አሁን ደግሞ መብራት ተጨመረበት። ህዳር 23 ቀን 2013 በመቀሌ ዙሪያ ሲደረግ በነበረው ከባድ
ጦርነት የተነሳ መከላከያ ከመቀሌ ከተማ እንዲወጣ ተደረገ። በነጋታውም የዋት ሚሊሻዎች ከየተደብቁበት እየወጡ መቀሌን በጥይት ሩምታ ያናውጧት ጀመር። አይደር ሆስፒታል አካባቢ አንድ ጊዜ መከላከያ፣ ሌላ ጊዜ ደግሞ የሻቢያ ወታደሮች አይደር ሆስፒታልን ሊዘርፉ ነው የሚል ወሬ ስለተናፈሰ የአካባቢ ወጣቶች መንገዱን በድንጋይ ዘጉት፣ ጎማም አቃጠሉ። የወጣቶቹ ቀጣይ እርምጃ ምን ይሁን ብዬ ለራሴ ፈራው። ጎረቤቶቼ ግን አይ ወጣቶቹ ሆስፒታሉን ከመጠበቅ የዘለለ ነገር አያደርጉም ብለው አረጋጉኝ። መከላከያ ሰራዊት አይደር ሆስፒታልን ሊዘርፉ ነው የሚለው ወሬ ላይ ግን ትንሽ ተብሰለሰልኩ። ይህንን ወሬ እውነት ነው ብዬ ባስብ እንኳ ለሚከተሉት ጥያቄዎች አሳማኝ መልስ ማግኘት አልቻልኩም። መከላከያ ሰራዊት ሆስፒታሉን የሚዘርፈው በማን ትእዛዝ ነው? በመከላከያ ሚኒስቴር ወይስ ሰራዊቱ በራሱ ፈቃድ? መከላከያ ሚኒስቴር ይህን ትእዛዝ የሚሰጠው በስሩ ለሚያስተዳድራቸው ሆስፒታሎች የቁሳቁስ እጥረት አጋጥሞት ይሆን? ይሄ የማይመስል ነገር ሆነብኝ። በሌላ በኩል ሰራዊቱ በራሱ ፈቃድ ወደ ዘረፋ ገብቶ ይሆን ብዬ አሰብኩ። ሆኖም ግን ሰራዊቱ ሆስፒታሉን ዘርፎ የሰረቀውን ዕቃ የት ያስቀምጠዋል? መቀሌ ላይ ቤትና ቤተሰብ የለውም። ወደ ገበያ ወስዶ እንዳይሸጡ ደግሞ ገና መቀሌ መግባቱ ነው። ከተማዋን ገና በቅጡ እንኳን አያውቃትም። በስተመጨረሻም መከላከያ ሰራዊት አይደር ሆስፒታልን ሊዘርፉ ነው የሚለውን ወሬ ውድቅ አደረግኩት። ቆይቶም የተረጋገጠው ነገር በአይደር ሆስፒታል ምንም የተሰረቀ ዕቃ አለመኖሩን ነው። ይቀጥላል።